ጤና ይስጥልኝ ተመልካቾቻችን፣ የሰዓቱ ዜናዎች ደርሰዋል። ዜናዎቹ ወደ እናንተ ከማሳለፋችን በፊት ዋና ዋናዎቹን እንጠቁማችሁ። የአፍሪካ ህብረት በፕሪቶሪያው ስምምነት አፈጻጸምን የሚከታተል ቡድን አዋቅሯል። በዝርዝር እንመለከተዋለን። ከሰሞኑ የአየር በረራና የስልክ አገልግሎት ዳግም መጀመሩ እንዳስደሰታቸው አሻም ያነጋገረቻቸው የመቀሌ ነዋሪዎች ተናግረዋል። በዜናችን ይዘነዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል የህዝበ ውሳኔ የመራጮች ምዝገባ ሂደት የህግ ጥሰቶች ተፈጽመዋል ብሏል። በዜናችን ይዘነዋል። የሰሜን ኢትዮጵያ ጦርነት በነበረባቸው ሶስቱ ክልሎች ከ8 ሚሊዮን በላይ ዜጎች እርዳታ እንደሚያስፈልጋቸው ተመላክቷል። የአደጋ ስጋት አመራር ኮሚሽን መግለጫን ተከታትለነዋል። እየተገባደደ በሚገኘው የ2022 ዓመት በርካታ አበይት ጉዳዮች የተከሰቱበት መሆኑ ተመላክቷል። በዝርዝር የምንመለከተው ዓለም አቀፋዊ ዜናችን ነው። እነዚህንና ሌሎች ተጨማሪ የሀገር ውስጥና የውጭ ዜናዎችን ይዘናል። የስፖርት ዘገባችንም ሰዓቱን ጠብቆ ወደ እናንተ ያልፋል። እኔ ተድባበ ማርያም አዛናው ዜናዎቹን እያሳለፍኩ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሆኑ። የአፍሪካ ህብረት የፕሪቶሪያው ስምምነት አፈጻጸምን የሚከታተል ቡድን አዋቅሯል። የሰላም ስምምነቱን በበላይነት ያደራደሩት የቀድሞው የናይጄሪያው ፕሬዝዳንትና የቀንዱ ልዩ መልእክተኛ ኦሊሴንጎ ኦባሳንጆን የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታ መቀሌ ከተማ ማቅናታቸው ይታወሳል። በዚህም የፕሪቶሪያውን የዘላቂ ሰላም ስምምነት የሚቆጣጠርና የሚከታተል ቡድንን አዋቅረዋል። በፕሪቶሪያ የተፈረመውን የሰላም ስምምነት ተከትሎ የፌዴራል ፖሊስ የፌዴራል መንግስት ተቋማትን ለመጠበቅ ወደ መቀሌ መግባቱም ተሰምቷል። ከሰላም ስምምነቱ በኋላ በሁለቱም ወገኖች በኩል መሻሻሎች እየታዩ ስለመሆናቸው ተነግሯል። በረከት አካሉ። ለሁለት ዓመታት የዘለቀው የሰሜን ኢትዮጵያ ጦርነት ከሁለት ወር ገደማ በፊት የሰላም ስምምነት ተፈርሞለታል። የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ፣ የናይጀር የቀድሞ ፕሬዝዳንት፣ የአፍሪካ ቀንድ ልዩ መልእክተኛ ኦሊሴንጎ ኦባሳንጆ በጋራ በመሆን በአፍሪካ ህብረት ስር ሆነው ችግሩ በድርድር ለመፍታት ያደረጉት ጥረት በደቡብ አፍሪካ ፕሪቶሪያ ፍሬ አፍርቷል። ከሰላም ስምምነቱ ማግስት ጀምሮ ከሁለቱ ወገኖች ጨባጣሪ ቅስቀሳዎች ያዘሉ መግለጫዎችን ከማውጣትና ከመነታረክ የተቆጠው ሲሆን ሁለተኛው ውይይት ኬንያ ከተደረገ በኋላ የሰላም ስምምነቱ ተፈጻሚነት በሂደት ተፈጻሚ እየሆነ መምጣቱን መንግስት ይናገራል። ሰሞኑን ደግሞ የፌዴራል መንግስት ተደራዳሪ ቡድን ወደ መቀሌ በማምራት ከህወሓት አመራሮች ጋር ውይይት አድርጓል። ከፍተኛ የመንግስት አመራሮች በዚህ ውይይት ላይም ተካፍለዋል። የህግ አግባብነት ጉዳይ እየተነሳበት ያለው የፌዴራል መንግስትና የህወሓት ድርድር አሁናዊ አፈጻጸምና መጻኢ ጊዜያት ላይ ለመምከር በኡሁሩ ኬንያታና በኦባሳንጆ የተመራ ከፍተኛ አፍሪካ ህብረት ልዑክ ቡድን መቀሌ አምርቷል። በፕሪቶሪያ በተፈረመው የሰላም ስምምነት አፈጻጸምና ክትትል ዙሪያ መቀሌ የመከረው ልዑክ ቡድኑ ሁነቱን ተከታትሎ የሚያስፈጽም አንድ ቡድን አዋቅሮም ወደ ስራ እንዲገባ አድርጓል። በዕለቱ ንግግር ያደረጉት ኡሁሩ ኬንያታና ኦባሳንጆም እንዳሉት ድርድሩ ለአፍሪካ ችግር አፍሪካው መፍትሄ ለመስጠት የተወጠነው ውጥን እየታየበት ነው። አሁን ሁሉም ነገር እየተስተካከለ ነው ብለዋል። They have made us to do what we have wished to do by ourselves. እኛ አፍሪካውያን ነን። ይህም ለዚህ ችግር አፍሪካዊ መፍትሄ በአፍሪካውያን ማምጣት እንደምንችል ያሳየንበት ነው። ከሁለቱም ወገኖች ለመፍትሄው ላሳዩት ትብብርና ላፈጻጸሙ የሚያሳዩት እንቅስቃሴ አመሰግናለሁ። ያደረግን ያለነው የፕሪቶሪያው የሰላም ስምምነትን ማስቀጠል ነው። ይህም የሚቀጥለው ሰላም በሀገሪቱ እስኪፈጠር ድረስ ነው። We came together in Pretoria in November, beginning part of November. And the tensions, the suspicion. በፕሪቶሪያ ባደረግነው የሰላም ውይይት ላይ ውጥረቶች ነበሩ። በተለይ የሐሳብ ልዩነቶች ከሁለቱም ወገኖች ይታዩ ነበር። ሰፊ ውይይት ካደረግን በኋላ ሁለቱም ወገኖች ለመስማማት በቅተዋል። በሁለቱም ወገኖች መካከል ከፍተኛ የሆነ መተማመን እየተፈጠረ ነው። አሁን ሁሉም ነገር ቀስ በቀስ እየተስተካከለ ነው። መሰረተ ልማቶችም እየተጠገኑ ናቸው። ቀሪ ስራዎች አሁንም ይቀራሉ። It is a very special day for me to be here in Tigray. መቀሌ አገኝ ለሚተክዚስ ኦፖርቹኒቲ ይህ ቀን ልዩ ነው። በተለይ በመቀሌ ዳግመኛ መገናኘት በመቻላችን የሰላም ስምምነቱ እንዲደረስ ላደረጉ ለሁለቱም ወገኖች ከፍተኛ አመራሮች ምስጋናዬን ማቅረብ ፈልጋለሁ። ከሁሉም በኩል ብዙ ሰዎችን አተናል። ጦርነቱ በሁለት ወንድማማቾችና እህታማቾች መካከል የተደረገ ነበር። አሁን የታረቀው ቤተሰብ ነው።
የህወሓት ቃል አቀባይ ጌታቸው ረዳና የፍትህ ሚኒስቴሩ ጌዲዮን ጢሞቴዎስ እንዳሉት ከሆነ ከፕሪቶሪያ በሰላም ስምምነት ወዲህ በትግራይና በአካባቢው የተለያዩ ስራዎች እየተከናወኑ ነው። በተለይ መሰረተ ልማቶች ወደ ስራ እንዲመለሱ እየተደረገ ነው። ይህ ሊቀጥል ይገባል ባይ ናቸው። The launch of the monitoring, verification and compliance mechanism is an important milestone in the implementation of the peace accord we concluded in Pretoria. የፕሪቶሪያው የሰላም ስምምነት አፈጻጸም የሚቆጣጠርና የሚከታተል ቡድን መቋቋሙ ለሰላም ስምምነት ትግበራው ትልቅ መሰረት የሚጥል ነው። ላለፉት 2 አመታት በሰሜኑ ሀገራችን ክፍለ የነበረው ጦርነት አስከፊ ነው። ለሁለቱም ወገኖች ትልቅ ጠባሳ ጥሎ ያለፈ ነው። በፕሪቶሪያ የተደረሰው የሰላም ስምምነት ትልቅ ነገር ነው። የፕሪቶሪያው ስምምነት የጦር መሳሪያ ድምጽ እንዳይሰማ አድርጓል። ባለፉት ቀናት የተለያዩ ፍሬያማ ውይይቶች አድርገናል። መሰረተ ልማቶችም እየተገነቡ ናቸው። There is a significant progress since the signing of the agreement in 2nd of November in Pretoria. The disengagement of forces has been very exemplary. ከፕሪቶሪያው የሰላም ስምምነት በኋላ ትልቅ መሻሻል ከሁለቱም ወገኖች ይታያል። የሁለቱ ወገኖች ከፍተኛ የጦር መኮንኖች ኬንያ ተገናኝተው ምክክር አድርገዋል። አሁን የተመሰረተው ተቆጣጣሪ ቡድን በሀገሪቱ በአካባቢው ዘላቂ ሰላም እንዲመጣ ያደርጋል። የተለያዩ መሰረተ ልማቶች እየተጠገኑ ናቸው። ነገር ግን በስምምነቱ መሰረት የውጭ ኃይሎች ከትግራይ ለቀው እየወጡ አይደለም። ነቃላ ቀባዩ ገለጻ ከሆነ ከውጭ ኃይሎች ማስወጣት ጋር በተያያዘ ክፍተት አሉ፣ ሊስተካከል ይገባል ነው ያሉት። በአፍሪካ ህብረት ስር ሆኖ የሰላም ስምምነቱ አፈጻጸም የሚከታተለውና የሚቆጣጠረው ግብረ ኃይል 3 አባላት ያሉት ሲሆን እነሱም የኬንያው ሜጀር ጀነራል ራዲና ስቴፈን፣ የናይጄሪያው ኮሎኔል ሩፋይ ኡመርና የደቡብ አፍሪካው ኮሎኔል ቴፎ ስኮል ናቸው። የጦር መኮንኖቹ ያሉ ሂደቶችን እየተከታተሉ ለአፍሪካ ህብረት ሪፖርት ያደርጋሉ። የፌዴራል ፖሊስ ታህሳስ 20 ቀን 2015 ዓ.ም ምረት ወደ መቀሌ መግባቱ የተሰማ ሲሆን የፌዴራል መንግስት ተቆማትን ከሰላም ስምምነቱ ተቆጣጣሪ ቡድን ተቀብሎ እንደሚቆጣጠርም ተነግሯል። ከሰሞኑ የአየር በረራና የስልክ አገልግሎት ዳግም መጀመሩ እንዳስደሰታቸው አሻም ያነጋገረቻቸው የመቀሌ ነዋሪዎች ተናግረዋል። 2 አመታትን ካስቆጠረው ጦርነት በኋላ በፕሪቶሪያ የተደረሰው የዘላቂ ስምምነትን ተከትሎ በተያዘው የታህሳስ ወር የመጨረሻ ቀናት የአየር በረራና የስልክ አገልግሎት ዳግም መጀመሩ ይታወቃል። አሻምም አንድ የመቀሌ ከተማ ነዋሪን አግኝታ ስሜታቸውን እንዲያጋሩን ጠይቃለች። ሀና ታደሰ። የሰሜን ኢትዮጵያ ጦርነትን ለመቋጨት በደቡብ አፍሪካ የተደረሰው የዘላቂ ግጭትን የማቆም ስምምነት ተከትሎ የመሰረታዊ አገልግሎቶች የአየር በረራዎች መጀመራቸውን መንግስት ገልጿል። የኢትዮጵያ አየር መንገድም ከተደረገው የሰላም ስምምነት በኋላ ለአንድ አመት ከሰባት ወር ገደማ ተቋርጦ የነበረውን መደበኛ በረራ መልሶ ማስጀመሩን በአንድ ቀን 2 በረራዎች ማድረጉን ይፋ አድርጓል። ታህሳስ 19 ቀን 2015 ዓ.ም የመጀመሪያ ጉዞውን አድርጓል። መነሻውን ከአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ፣ መዳረሻውን ደግሞ መቀሌ አሉላ አባ ነጋ አየር ማረፊያ ያደረገው ጉዞ ለሁለት አመታት ተፈናቅለው የነበሩ ሰዎችን ከወዳጅ ዘመዶቻቸው ጋር አገናኝቷል። በተመሳሳይ መልኩ ከጥቂት ሳምንታት በፊት በከፊል ስራውን የጀመረው ኢትዮ ቴሌኮምም ከታህሳስ 22/2015 ዓ.ም ጀምሮ በመቀሌ ከተማ የስልክ አገልግሎት ዳግም መጀመሩን ይፋ አድርጓል። አሻም ያነጋገረቻቸው የመቀሌ ከተማ ነዋሪዎች እንደገለጹት 2 አመት የነበሩበትን ጊዜ አስታውሰው ሰላም መሆኑን የፈጠረላቸውን ደስታ አጋርተዋል። በጣም ከባድ ሁኔታ ውስጥ ነው። በቃላት ሊገለጽ አይችልም፣ ግን በጣም ከባድ ሁኔታ ውስጥ ነው ሰው ያለፈው። ብር ያለው ብቻ ነው ማለት ዘመድ፣ ውጭ ሀገር ያለው ዘመድ ምናምን ብር ይላክለታል። ከዛ እዚህ መቀሌ ኑሮ በጣም ውድ ነው። በቃ ሁሉም ቦታ በእርግጥ ውድ ነው። ነገሮች በጣም ውድ ነው የሚሸጡት የነበረው። ጨው 200 ብር፣ ጤፍ በጣም ብዙ 17,000 ብር ገብቶ ያውቃል። እና በጣም ከባድ ነው ድሃው ሊቋቋሙ የማይችለው ነገር ነበር። እና እርዳታ ምናምን ደግሞ ብዙም እንትን አይሉም። እንደዚህ ይመጣል ግን በቂ አይደለም። ገና በቃ በጣም ከባድ ነው። እና በቃ በጣም ከባድ ሁኔታ ነው የነበር ነው። በጣም ደስ ብሎኛል። ደስታ ነው የተሰማኝ። 2 አመት በኋላ ነው ከቤተሰቦቼ የሚገናኘው እና በጣም ደስ ብሎኛል። በጣም ነው ደስ ያለኝ። በጣም ደስ የሚል ስሜት ነው። እኔ ራሱ 2 አመቴ ነው ከመቀሌ ከወጣው። ወንድሞቼ እህቶቼ፣ በመላው ቤተሰባችን እዛ ነው ያለ። በጣም ተነፋፍቀን ነበር። ይህን የሚያሳይ ደግሞ በቃ የሰላም ዋጋ ምን ያህል ውድ እንደሆነ ያሳያል። በጣም ነው ደስ ያለኝ እና ያው ደስታ ሙሉ እንዲሆንልን እግዚአብሔር ያግዘን ነው።
በጣም ስሜቱ በጣም መጥፎ ነበር። አሁን ግን ያው ይሄን ልጅ ራሱ አንድ አመት ተኩል ነው የተወኩት። አሁን ግን ያው 3 አመት ከምናምን ሆኖታል ማለት ነው። እና በጣም ነው ደስ ያለኝ። የኢትዮጵያ ዜና አገልግሎትም ያነጋገራቸው ተመሳሳይ ሐሳባቸውን አካፍለዋል። ስሜቴን መግለጽ ነው ያቃተኝ። እንደ ሄደው አቃለሁ፣ ሉካኖች ሄደው እንደነበረ አቃለሁኝ። ግን ይሄንን ያህል በፍጥነት ይከፈታል ብዬ ደግሞ አልጠበቅኩም ነበር። እንደ ተከፈተ ግን ወዲያው ቡክ አድርጌ የዚህ ድል ተጠቃሚ ሆኛለሁና በአጠቃላይ ለሆነው ነገር ጠቅላላ ነገር በዚህም በዛም ይሄን ነገር አስተዋጽኦ ላደረጉት ሁሉ ምስጋናዬን አቀርባለሁ። ፍላይቱ እንደገና በመጀመሩ በጣም ትልቅ ደስታ ነው የሰማኝ እና ያው እግዚአብሔር የተመሰገነ ይሁን፣ ሰላሙ ይቀጥል እና ያው በጣም ደስታዬ ወሰን የለውም። በቃ ይሄ በጣም መንግስትም ህዋትም ህብረተሰቡ ሁሉ አስተዋጽኦ ማድረግ አለበት። በቃ ድጋሚ እንደዚህ አይነት ኢትዮጵያ ውስጥ መፈጠር የለበትም። ኢትዮጵያውያን ይሄ በጣም ትልቅ ደስታ የሚያሰማ ቀን ነውና ያው እዛ ላሉ ቤተሰቦችም የተቸገሩም የተጎዱም ምንም ያሉትም ቤተሰብም ጓደኞችንም ለማየት ነው የምንሄደውና ይሄ ነገር ያው እንደ መጽሐፍ ላይ ራሱ መጽሐፍ ያለበት ቀን ታሪካዊ ቀን ነውና እጅግ በጣም ነው ደስ ያለኝ። መንግስታችንም ይሄን ድርድር ላይ ቁጭ ብለን ወደ ውሳኔ እንድንመጣ ስለፈቀደልን ከልብ አድርገን ነው እናመሰግነው። ሰላሙ ዘላቂ ሆኖ ሌሎች አገልግሎቶች ተጀምረው ከዚህ ቀደም ወደ ነበረበት ተመልሶ ማየት ህልማቸው መሆኑንም አልሸሸጉም። በቀጣይ ደግሞ ባንክም ምንም ሁሉም ነገር ተከፍቶ ያው በእርግጥ ብር ምናምን በትራንስፈር ምናምን እንደዚህ አሁን ብር እንዴት ነበር መሰለሽ እንትን የሚባለው ሀዋላ ምናምን የሚሰሩ አሉ አይደለ? እነሱ እንትን ይሉታል ቆርጠው ምናምን ነው እንትን የሚለው እና አብዛኛው ሰው ብሩን ጨርሷል። በቃ ወደ ድህነት ነው የተመለሰው። ግን ከእግዚአብሔር ጋር እንግዲህ በጣም ነው ደስ ያለን። በጣም ነው በተለይ አሁኗ ሳምንት በጣም ነው በአጭር ጊዜ እንደዚህ ማድረጉ ደግሞ አሁን ደግሞ አየር መንገድ እንደዚህ መግባት አቅርቦትም ደግሞ በአንድ ቢመጣልን ደስ ነው የሚለን። ከዚህ የበለጠ እንደሚሆን ነው የምፈልገውልኝ። የሰሜን ኢትዮጵያ ጦርነት በነበረባቸው 3 ክልሎች ከ8 ሚሊዮን በላይ ዜጎች እርዳታ እንደሚያስፈልጋቸው ተመላክቷል። የአደጋ ስጋት አመራር ኮሚሽነር ታህሳስ 21 ቀን 2015 ዓ.ም ኮሚሽኑ የመልሶ ማቋቋምና ሰብአዊ ድጋፍ ላይ መንግስት እየሰራቸው ስላሉ ስራዎች ጋዜጣዊ መግለጫን ሰጥተዋል። በመግለጫው በትግራይ 5.2 ሚሊዮን፣ በአማራ 2.4 ሚሊዮን እንዲሁም በአፋር 715,000 ዜጎች የሰብአዊ እርዳታ እንደሚያስፈልጋቸው ተጠቅሷል። ጽዮን ታደሰ። የኢትዮጵያ አደጋ ስጋት አመራር ኮሚሽነር አምባሳደር ሽፈራው ተክለማርያም ጦርነት በነበረባቸው አካባቢዎች መንግስት የመልሶ ማቋቋምና የሰብአዊ ድጋፍ ዙሪያ እየሰራቸው ያሉ ስራዎችን አስመልክቶ ታህሳስ 21 ቀን 2015 ዓ.ም ጋዜጣዊ መግለጫ ሰጥተዋል። በመግለጫው በትግራይ በኩል ያለው የሰብአዊ ድጋፍ የማድረስ ስራ አስቀድሞ ቢጀመርም ከፕሪቶሪያው የሰላም ስምምነት በኋላም ሰብአዊ ድጋፎች ተጠናክረው መቀጠላቸውን ተናግረዋል። ኮሚሽነሩ እንደገለጹት የሚኒስትሮች ኮሚቴ በማቋቋም በመሰረታዊና በህዝብ አገልግሎቶች እንዲሁም በሰብአዊ ረድኤት አቅርቦት ላይ እየሰራ ይገኛል። በጦርነት ተጎድተዋል ያሏቸው አካባቢዎችን መልሶ ለማቋቋምም የብሔራዊ ተሃድሶ ኮሚቴ በማዋቀር የዝግጅት ስራዎች እየተጠናቀቁ መሆኑም ተመላክቷል። በህዝብ አገልግሎት ላይ በጤና በተለይም በጤናው ዘርፍ ላይ ትኩረት በመስጠት ጤና አገልግሎት ላይ ያሉ ጤና ተቋማት ወደ ነበሩበት ሁኔታ እንዲመለሱ የመጠገንና የመሳሰሉት ስራዎችን ይፈልጋል። የጤና ባለሙያዎችንም ወደ ስራ እንዲመጡ በማድረግ ወደ 3000 የሚጠጉ የጤና ባለሙያዎች አሁን ጤና ተቋማቱን እንዲቀላቀሉ በማድረግ እየተሰራ ያለ ስራ አለ። ይህም ህዝቡ በተቻለ መጠን የጤና አገልግሎቱን ተደራሽ ለማድረግ የሚሰራ ስራ እንደሆነ ለመግለጽ ነው። በትምህርትና በግብርና ሴክተርም ተመሳሳይ ስራዎች እየተሰሩ ነው። የነዳጅ አቅርቦትን የተሻሻለ ለማድረግ በቀጥታም ጭምር ከካምፓኒዎች ኩባንያዎች በማዕድን ሚኒስቴር አማካኝነት ከጅቡቲ የሚያስመጡበትና አገልግሎቱን የሚያሻሽሉበት ሁኔታም ጭምር ተሰርቶ እየተከናወነ ነው የሚገኘው። የሰብአዊ እርዳታዎች በየብስ በአራት ኮሪደሮች ማለትም በአፋር አባላ፣ በጎንደር ሁመራ ሽሬ፣ በኮምቦልቻ ቆቦና በጎንደር ደባርቅ ማይጸብሪ መስመር እየቀረቡ መሆኑ ተገልጿል። በአየር ትራንስፖርት በመቀሌና ሽሬ ኤርፖርቶች እየተዳረሰ ነው ተብሏል። አጠቃላይ በሶስቱም ክልሎች እርዳታ የሚፈልጉ ዜጎች ቁጥርም ከ8 ሚሊዮን በላይ መሆኑን ተናግረዋል። ትግራይ ላይ ወደ 5.2 ሚሊዮን ድጋፍ የሚፈልግ ማህበረሰብ አለ። አማራ ክልል ላይ 2.4 ሚሊዮን በላይ እና በአፋር ላይ 715,000 በላይ አለ። ይሄ በአንድ ላይ ሲደመር
8,358,196 የዕለት ድጋፍን የሚፈልግ ማህበረሰብ እንዳለ የሚገልጽ ነው። ይህንን መነሻ ወስተን የዕለት ደራሽ ድጋፍን በሚመለከት በትግራይ በአንድ ዙር ስንል እንግዲህ ወደ 6 ሳምንትን የሚሸፍን ነው። እንግዲህ ወደ 45 ቀናት ማለት ነው። ወደ 88,000 አካባቢ ወይ ከ88,000 በላይ ሜትሪክ ቶን የምግብና አልሚ ምግብ ድጋፍ ይፈልጋል። በአማራ ክልል ለ2.4 ሚሊዮን በላይ ላነው ከ41,000 ሜትሪክ ቶን በላይ ድጋፍ ይፈልጋል። በአፋር 12,000 በላይ ከ12,000 ሜትሪክ ቶን በላይ ድጋፍ ይፈልጋል። ይሄ ሲደመር 141,671 ሜትሪክ ቶን ድጋፍን በአንድ ዙር ይጠይቃል ማለት ነው። በመጀመሪያው ዙርም 141,671 ሜትሪክ ቶን የቀረበ ሲሆን ይህም ከ8 ሚሊዮን በላይ ዜጎችን ተጠቃሚ ማድረጉንና ለሁሉም እርዳታ ፈላጊዎች የተዳረሰ መሆኑ ተገልጿል። የሁለተኛው ዙር እርዳታ መጀመሩንና ይህም 20% መሆኑ ተነስቷል። እነዚህ እርዳታዎችም በመንግስትና በሌሎች አጋር አካላት የጋራ ጥምረት መሆኑ ተገልጿል። ከምግብና ምግብ ነክ በተጨማሪም የጥሬ ገንዘብ ድጋፎችን መደረጉ በመግለጫው ተመላክቷል። ይህንኑ ስራ ለማካሄድ እንዲቻል የጥሬ ገንዘብ ፍሰት ነው ሌላ የሚታየው። እንግዲህ በሁለት መንገድ ነው ጥሬ ገንዘብ የሚላከው። በተለይም በተባበሩት መንግስታት የበረራ አገልግሎቶች በኩል ነው የሚሄደው። ወደ መቀሌ 750 ሚሊየን፣ በሽሬ በኩል ደግሞ ወደ 209 ሚሊየን ተጓጉዟል። ይሄ በድምር ወደ 959 ሚሊየን ብር በአካባቢ ለሚሰሩ አገልግሎቶች በአጋር ተቋማትም እና በመንግስትም ለአንዳንድ ተፈላጊ ለሆኑ ጉዳዮች ተላልፏል ማለት ነው። በዚህ ላይ የተሳተፉ ወደ 119 አጋር ተቋማት አሉ። በተጨማሪም 879,000 ሊትር ነዳጅ መላኩንና ይህም በአካባቢዎቹ እየተደረጉ ያሉ እንቅስቃሴዎች ያለምንም ችግር እንዲከናወኑ መሆኑ በመግለጫው ተጠቁሟል። ሁለተኛው ዙር የ12ኛ ክፍል ፈተና በሰላም መጠናቀቁ ተገልጿል። ለተፈጥሮ ሳይንስና ማህበራዊ ሳይንስ ተማሪዎች በተመሳሳይ ጊዜ ሲሰጥ የቆየው ሁለተኛው ዙር የ12ኛ ክፍል መልቀቂያ ፈተና በሰላም መጠናቀቁን የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። አገልግሎቱ ይህ ፈተና በውጤታማነት እንዲጠናቀቅ አዎንታዊ አስተዋጽኦ ላበረከቱ አካላት ምስጋና ያቀረበ ሲሆን ለተፈታኞቹ ደግሞ መልካም ውጤትን ተመኝቷል። የፈተናውን ውጤት በአጭር ጊዜ ውስጥ እንደሚያሳውቅ የገለጸው የትምህርት ምዘናና ፈተናዎች አገልግሎት ተፈታኞች በትዕግስት እንዲጠባበቁም መልእክቱን አስተላልፏል። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ክልል የህዝበ ውሳኔ የመራጮች ምዝገባ ሂደት የህግ ጥሰቶች ተፈጽመዋል ብሏል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል ማዕከላዊ ኢትዮጵያ የተሰኘ አዲስ ክልል ለማዋቀር በሚካሄደው ህዝበ ውሳኔ ላይ የህግ ጥሰቶች ተፈጽመዋል ተብሏል። በክልሉ በሚገኙ 6 ዞኖች አንድ ሰው ብዙ የመራጭነት ምዝገባ ማድረግ፣ የፊርማ መመሳሰልን ጨምሮ ከ14 በላይ የህግ ጥሰት መፈጸማቸውን ቦርዱ ባወጣው መግለጫ ተናግሯል። ታህሳስ 25 ቀን 2015 ዓ.ም ይጠናቀቃል ተብሎ በሚጠበቀው የመራጮች ምዝገባ ከአካባቢዎቹ ለተፈናቀሉ ሰዎች ከታህሳስ 22 እስከ ታህሳስ 26 ቀን 2015 ዓ.ም የሚከናወን መሆኑን አሳውቋል። ቴዎድሮስ ፍቅሩ። የኢትዮጵያ ብሔራዊ ምርጫ ቦርድ በደቡብ ብሔር ብሔረሰቦች ህዝባዊ ክልላዊ መንግስት ስር በሚገኙ 6 ዞኖች ማለትም ኮንሶ፣ ደቡብ ኦሞ፣ ወላይታ፣ ጋሞ፣ ጌዲኦ፣ ጎፋ እንዲሁም 5 ልዩ ወረዳዎች ማለትም ቡርጂ፣ ባስኬቶ፣ አሌ፣ አማሮ፣ ደራሼ ላይ ጥር 29 ቀን 2015 ዓ.ም ለሚካሄደው ህዝበ ውሳኔ በጊዜ ሰሌዳው መሰረት ከታህሳስ 11 ቀን 2015 ዓ.ም ጀምሮ የመራጮች ምዝገባ እያካሄደ ይገኛል። ከቦርዱ የኦፕሬሽን ስራ ክፍል የተዋቀረ ቡድን ከታህሳስ 16 እስከ ታህሳስ 18 ቀን 2015 ዓ.ም ድረስ አድርጎታል በተባለ የክትትል ስራ በወላይታና በጎፋ ዞኖች በሚገኙ የምርጫ ጣቢያዎች ላይ መሰረታዊ የሆኑ የህግ ጥሰቶች መፈጸማቸውን አረጋግጫለሁ ብሏል። የህግ ጥሰቶች የተፈጸሙባቸው ጣቢያዎችና የተፈጸሙ ህገወጥ ተግባራት ቦርዱ ባወጣው መግለጫ ዘርዝሯል። ከነዚህ መካከል 12 የሚደርሱ መራጮች አንድ ግለሰብ ፊርማ፣ ሌሎች 8 የሚሆኑ መራጮች ደግሞ በሌላ አንድ ግለሰብ ፊርማ ካርድ መውሰድ
መወሰዳቸውን ሳይፈርሙ የመራጮች ካርድ የወሰዱ መራጮች ስለመኖራቸው የፊርማ መመሳሰል ስለመታየቱ ከ80 በላይ መራጮች በመራጮች ምዝገባ ላይ ፊርማቸውን ሳያኖሩ ካርድ መውሰዳቸው ከፍተኛ የፊርማ መመሳሰልና በአንድ ፊርማ ከአንድ በላይ ካርድ ወጪ እንደተደረገባቸው ለማየት መቻሉንና ከ18 ዓመት በታች የሆኑ የአካባቢው ነዋሪ መሆናቸውን የሚገልጽ መታወቂያ ያልያዙ ተማሪዎችን የመመዝገብ ስራ መሰራቱን ጨምሮ 14 ከፍተኛ የሆኑ የህግ ጥሰቶች መፈጸማቸውን አረጋግጫለሁ ባይ ነው። ቦርዱም የቀረበለትን ሪፖርት ተመልክቶ በተጠቀሱት ጣቢያዎች ላይ የተደረገውን ምዝገባ እንዲሰረዝ፣ የመራጮች ምዝገባ ሂደቱም ሙሉ በሙሉ እንዲቆምና እንዲሁም የጣቢያዎቹ ሰራተኞች ከኃላፊነታቸው እንዲነሱ፣ በተጨማሪም ሁሉም የምርጫ ጣቢያው ሰራተኞችና ግብረአበሮቻቸው ያላቸው አካላት በፌዴራል ፖሊስ ኮሚሽን በኩል የወንጀል ምርመራ እንዲደረግባቸው መወሰኑን ገልጿል። የመራጮች ምዝገባውም አዲስ ሰራተኞች ተመልምለው በድጋሚ እንዲደረግ መመሪያ መሰጠቱን እወቁልኝ ሲል ለአሻም በላክላት መግለጫ አመልክቷል። ቦርዱ ከመኖሪያ ቀያቸው የተፈናቀሉ ዜጎች በህዝበ ውሳኔ የሚሳተፉበትን ሁኔታ ለማመቻቸት ሲሰራ መቆየቱን ገልጾ በአሁን ሰዓት በአንድ ዞንና በሶስት ልዩ ወረዳዎች ላይ በሚገኙ የተፈናቃይ ማቆያ ካምፕ ውስጥ ላሉ መራጮች 7 ልዩ ምርጫ ጣቢያዎችን ማለትም በኮንሶ 3፣ ባሌ 3ና በደራሼ 1 ምርጫ ጣቢያዎችን በማቋቋም ላይ እንደሚገኝ ገልጿል። ለዚህም በአንድ ዞንና በሶስት ልዩ ወረዳዎች ላይ በሚገኙ የተፈናቃይ ማቆያ ካምፕ ውስጥ ላሉ መራጮች 7 ልዩ ምርጫ ጣቢያዎችን ማለትም በኮንሶ 3፣ ባሌ 3ና በደራሼ 1 ምርጫ ጣቢያዎችን አቋቁሟል። በዚህም ለሀገር ውስጥ ተፈናቃዮች ምርጫ ጣቢያ አስፈጻሚዎች የተዋረድ ስልጠና የመስጠት ስራ እያጠናቀቀ እንደሚገኝና የመራጮች ምዝገባ ቁሳቁስ ወደ ማዕከላት የመላክ ስራውን እያጠናቀቀ እንደሚገኝ ገልጿል። ለዚህም ተፈናቃዮች የምርጫ ምዝገባ ከታህሳስ 22 እስከ ታህሳስ 26 ቀን 2015 ዓ.ም የሚከናወን መሆኑን የህዝበ ውሳኔ የመራጮች ምዝገባ ሂደትን በተመለከተ ባወጣው መግለጫ ጠቅሷል። የምርጫ ሂደቱ ከተከናወነ በኋላ በህዝበ ውሳኔው መሰረት 12ኛ ክልል ሊመሰረት ይችላል። ከዚህ ቀደም የሲዳማና የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከደቡብ ክልል በመውጣት ራሳቸውን የቻሉ ክልል መሆናቸው ይታወቃል። ከመጪው ጥር ወር ጀምሮ የስኳር አቅርቦት እጥረት እንደሚቀረፍ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ስራ አቁመው የነበሩ የስኳር ፋብሪካዎች ምርት ማምረት መጀመራቸውን ተከትሎ ነው ከመጪው ጥር ወር ጀምሮ የስኳር አቅርቦት እጥረት ይቀረፋል የተባለው። በጸጥታ ችግርና በመለዋወጫ እጥረት ምክንያት የስኳር ፋብሪካዎች ማምረት በማቆማቸውና ከውጭ ምንዛሪ እጥረት ከውጭ ተገዝቶ ባለመግባቱ ላለፉት ጥቂት ወራት የስኳር እጥረት መከሰቱ ይታወሳል። ችግሩን ለመቅረፍ ተደርጓል በተባለው ርብርብ በአሁኑ ሰዓት ወንጂ፣ ኦሞ 2ና 3 እንዲሁም ፊንጫ ስኳር ፋብሪካዎች ማምረት መጀመራቸው ተነግሯል። በመሆኑም በቀጣይ ለሚከበረው የገና በዓል ክልሎች፣ ከተማ አስተዳደሮችና ሌሎች ስኳር የሚጠቀሙ ተቋማት የኮታቸውን 25% ማግኘት የሚችሉ መሆኑ ነው የተገለጸው። በሀገር ውስጥ ከሚመረተው በተጨማሪ ከውጭ የሚገባው ግዢ የተፈጸመ ሲሆን ከመጪው ጥር ወር ጀምሮ የስርጭቱ ኮታ 100% ማድረስ እንደሚቻልና አሁን የተስተዋለውን የአቅርቦትና ፍላጎት ክፍተት ይቀርፋል መባሉን ከንግድና ቀጠናዊ ትስስር ሚኒስቴር ያገኘነው መረጃ ያመላክታል። እናት ፓርቲ ህጉ የሚፈቅድልንን ቢሮ የፌዴራል ቤቶች ኮርፖሬሽንና ኮሜርሻል ኖሚኒስ ከልክለውኛል ሲል ወንጅሏል። ፓርቲው ታህሳስ 21 ቀን 2015 ዓ.ም የፌዴራል ቤቶች ኮርፖሬሽንና ኮሜርሻል ኖሚኒስ የአድሏዊነት መንገድ ጠራጊዎች በሚል ርዕስ ባወጣው መግለጫ ፓርቲው ከጊዜያዊ ማደራጀቱ ጀምሮ የፌዴራል ቤቶች ኮርፖሬሽንን ህጉ የሚፈቅድልንን ቢሮ ብንጠይቅም ሊሰጠን አልቻለም ብሏል። ከዚህ አልፎ ምርጫ ቦርድ ከአንዴም ሁለት ጊዜ ደብዳቤ እንዲጽፍ በማድረግ ህጉ የሚፈቅድልንን ቢሮ ለማግኘት ብንጥርም የሚገባንን ቢሮ ልናገኝ አልቻልንም ሲል በመግለጫው ገልጿል። የኮርፖሬሽኑን ኃላፊነት ለማግኘት ተደጋጋሚ ጥረት ብናደርግም ልናገኝ አልቻልንም ያለው ፓርቲው አዋጁ ለፓርቲዎች ቅድሚያ ይሰጣል ቢልም ለእኛ ግን ደጅ መጥናቱ ብሶብናል ብሏል። በኮሜርሻል ኖሚኒስ የሚተዳደረውና የግል ሰራተኞች ማህበራዊ ዋስትና ኤጀንሲ ወይንም የመንግስት ንብረት የሆነ ህንፃ እንደሚከራይ ሰምተን ስምምነት ላይ ከደረስም በኋላ ረቤለሽ ምክንያቶችን በመፈለግ እንዳንከራይ የእጅ አዙር ክልከላ ተደርጎብናል ሲልም
ፓርቲው ወንጅሏል። ይህንንም ስናልፍ ቢሮ የምንከራየው በጨረታ ነው ስለተባለ አካሄዱ ግልጽ ቢሆንም በጨረታው ተሳትፈን ብናሸንፍም ሆኖም ኮሜርሻል ኖሚኒስ ለሲፒኦ የተዘጋጀውን ገንዘብ ጭምር ሳይመልስ ማሸነፋችንን ነግሮን እና ሰነዶቹን እያሟላን ባለንበት ወቅት ምክንያቱን ባላወቅነው ሁኔታ ሂደቱ እንዲቋረጥ ተደርጎብናል ብሏል። ይህን ተከትሎ ሁኔታዎችን እንዲሟሉልን ሁለት ጊዜ ደብዳቤ ብንጽፍም ተቋሙ ተገቢ ምላሽ እንኳን ሊሰጠን አልቻለም ያለው ፓርቲው እንደሚታወቀው አብዛኛው ሰው ለፓርቲዎች ማከራየትን የሚፈሩ ሲሆን ለፓርቲ መሆኑን ሲያውቁ በእጥፍና በሶስት እጥፍ እየጠሩ በተዘዋዋሪ ይከላከላሉ ሲል መግለጫው ጠቅሷል። ተግባሩ የተቋማትን አሰራር ፍንትው አድርጎ የሚያሳይ ተግባር ነው ብሎ እንደሚያምን የገለጸው ፓርቲው መንግስት የእጅ አዙር ጥምዘዛውን ትቶ እንደ ፓርቲ ህግ የሚፈቅድልንን ተፈጻሚ እንዲሆንና የሚመለከተው አካል ቢያንስ በጨረታ ያሸነፍነውን ቢሮ እንዲሰጠን የተጣለበትን ኃላፊነት እንዲወጣ ሲል ጠይቋል። ይህ ካልሆነ ግን በቀጣይነት ህጋዊ ሂደቶችን የምንከተል ይሆናል ሲል ፓርቲው አሳስቧል። እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። ቦትስዋና የቀድሞ ፕሬዝዳንቷ ካማላ የእስር ማዘዣን አውጥታለች። በህገወጥ የጦር መሳሪያ ዝውውርና በተያያዥ ወንጀሎች ክስ ቀርቦባቸው የነበሩት ለ10 ዓመታት ሀገሪቱን ያስተዳደሩት የቀድሞ ፕሬዝዳንት ኢማን ካማ የእስር ትዕዛዝ ወጥቶባቸዋል። ህገወጥ የጦር መሳሪያና ህገወጥ ገንዘብ ማዘዋወርን ብሎም መሰል ክሶችን ጨምሮ ከ14 በላይ ክሶች የቀረበባቸው ካማ የቀጠሮውን ቀን ፍርድ ቤት አለመቅረባቸውን ተከትሎ የእስር ትዕዛዝ ወጥቶባቸዋል። የቀድሞው ፕሬዝዳንት በድብቅ ደቡብ አፍሪካ ይገኛሉ በሚል እምነት ካሉበት ተይዘው ወደ ሀገራቸው እንዲመጡ የፍርድ ቤት ማዘዣ የተቀበሉ ህግ አስፈጻሚ አካላት እንቅስቃሴ ላይ መሆናቸውን ሪዳክሽን አፍሪካን ኒውስ ዘግቧል። በጸረ ሂጃብ ተቃውሞ የታሰሩ 100 ኢራናውያን የሞት ፍርድ ተፈረደባቸው። የጸረ ሂጃብ እንቅስቃሴ አድራጊ ግለሰቦች ላይ በሞት የሚቀጣ ህግ ያወጣችው ኢራን በአንዳንድ ፍርደኞች ላይ የሞት ቅጣቱን ተፈጻሚ አድርጋለች። የኢራን ሰብአዊ መብቶች ዳይሬክተር ሞሐመድ አምሪ ሞግሃዳም ከ100 ያላነሱ ኢራናውያን ላይ አዲስ የሞት ብይን ተሰጥቷል ሲል አስታውቋል። ምንም እንኳን ብይኑ የተላለፈባቸው የመንግስት ከፍተኛ ባለስልጣናት ወገን የሆኑ ግለሰቦች እየተፈቱ ቢሆንም በዚያው ልክ የሞት ቅጣቱ ተፈጻሚ የሆነባቸው ከ5 ያላነሱ ሴቶች መኖራቸውን ሂንዱስታን ታይምስ ዘግቦታል። ብይኑ ተፈጻሚ የሆነባቸው ሴቶች ልጆች ቤተሰቦች በከፍተኛ የመንግስት ባለስልጣናት ጫና ውስጥ ስለሆኑ ከፍተኛ ፍርሃት ውስጥ ስለገቡ የብይኑ ተፈጻሚነት ከፍተኛ እንደሚሆን ይጠበቃል ተብሏል። ለዚሁም በጸረ ሂጃብ እንቅስቃሴ ክስ ተመስርቶባቸው በሀገሪቱ ህግ መሰረት የሞት ቅጣት የተበየነባቸው ሴቶች ኢራናውያን እጣ ፋንታ ምናልባትም ሞት ብቻ ሊሆን እንደሚችል ጥቆማ ተሰምቷል። እየተገባደደ የሚገኘው የ2022 ዓመት በርካታ አበይት ጉዳዮች የተከሰቱበት መሆኑ ተመላከተ። ዓመቱ ጦርነት፣ ህዝባዊ ተቃውሞ፣ የአየር ንብረት ለውጥ፣ በአጠቃላይ ኢኮኖሚያዊ፣ አካባቢያዊ፣ ጂኦፖለቲካዊና ማህበራዊ ኩነቶች የተከሰቱበት ነበር። የዓመቱ አበይት ዓለም አቀፋዊ ክስተቶችን በተከታይ ተስፋሁነኝ ሰይድ በወፍ በረር መለስ ብሎ ያስቃኘናል። በተገባደደው 2022 የተስተናገዱ አበይት ክስተቶችን በወፍ በረር ለመቃኘት ወደናል። የምዕራባውያኑ 2022 ጦርነት፣ ተቃውሞ፣ የአየር ንብረት ለውጥ ተጽዕኖ ሌሎችንም አስተናግዶ ሊጠናቀቅ 2 ቀናት ቀርተውታል። የፓኪስታንና የናይጄሪያ ጎርፍ፣ የሩሲያ ዩክሬን ጦርነት፣ እንግሊዝ የህንድ ዝርያ ያላቸው ጠቅላይ ሚኒስትር መሾምና የንግሥት ኤልሳቤት ሁለተኛ ሞት፣ በ2022 የዓለም ዋንጫ አርጀንቲና ለ3ኛ ጊዜ ዋንጫ ማንሳቷና በአጠቃላይም ኢኮኖሚያዊ፣ አካባቢያዊ፣ ጂኦፖለቲካዊና ማህበራዊ ኩነቶች የተከሰ
የተደሰቱበት ነው። ያሳለፍነው ዓመት ዓለም ዳግም በፍቅር ሊያስታውሰው የሚችለው አይነት አልነበረም ሲልም ዘ ፌዴራል በድረገጹ አስቀምጦታል። ዓለም በተገባደደው 2022 ካስተናገደቻቸው ኩነቶች የእንግሊዟ ንግሥት ኤልዛቤት ሁለተኛ ሞት አንዱ ነው። ንግሥት ኤልዛቤት በእንግሊዝ ታሪክ ረጅም ዕድሜ በንግሥና የኖሩ ሲሆን ለሰባ ዓመታትም በንግሥትነት አገልግለዋል። ይህ ከንግሥት ቪክቶሪያ ጋር ሲነጻጸር የሰባት ዓመታት ብልጫ አለው። ባለቤታቸው የቀድሞ የኤደንበርግ መስፍን ልዑል ፊሊፕ መቶኛ ዓመታቸውን ሊያከብሩ ሁለት ወራት ሲቀራቸው በጥር 2021 የሞቱ ሲሆን ንግሥት ኤልዛቤት ደግሞ ይህን ዓለም የተሰናበቱት በመስከረም 2022 በ96 ዓመታቸው ነው። ዓመቱ የዓለም ሕዝብ ቁጥር 8 ቢሊዮንን የተሻገረበትም ነው። የተባበሩት መንግሥታት ድርጅት ተመድ መረጃ እንደሚያሳየው ህንድ 177 ሚሊዮን ሕዝብ መጨመር በዓመቱ የተመዘገበው የሕዝብ ቁጥር 8 ቢሊዮን ለመድረሱ ከፍተኛ አስተዋጽኦ ካደረጉ አገሮች የመጀመሪያዋ ሆናለች። የዓለም ሕዝብ ቁጥር በአንድ ቢሊየን ለመጨመር 11 ዓመታት ያህል የፈጀበት ሲሆን 9 ቢሊየን ለመድረስም 15 ዓመታት ሊፈጅ እንደሚችል ተመድተን ቢዋል። ዘንድሮ በግብፅ ሻርማል ሼክ የተካሄደው የኮፕ 27 ጉባኤ በኢኮኖሚ የበለጸጉ አገሮች በአየር ንብረት ለውጥ ለተጎዱ አገሮች ካሳ ለመክፈል የተስማሙበት ነው። በአየር ንብረት ለውጥ ምክንያት በከፍተኛ ሙቀት፣ በጎርፍ፣ በድርቅና በረሃብ በአውሎ ንፋስ እየተጎዱ ያሉ አገሮች ካሳ ለማግኘት ዓመታትን ያህል የጠበቁ ቢሆንም ተስፋ የተጣለበት ውሳኔ የተላለፈው በጥቅምት 2022 በተከናወነው የኮፕ 27 ጉባኤ ላይ ነው። እንግሊዝ የመጀመሪያውን የህንድ ዝርያ ያላቸውን ጠቅላይ ሚኒስትር የሾመችውን በተገባደደው ዓመት ነው። ቦሪስ ጆንሰን ከስልጣን መልቀቃቸውን ተከትሎ በወግ አጥባቂ ውስጥ በተደረገ ምርጫ ሊዝ ትረስና የአሁኑ ጠቅላይ ሚኒስትር ሪሺ ሱናክ ተወዳድረው የነበረ ቢሆንም ትረስ ነበሩ በምርጫው ያሸነፉት። ሆኖም ትረስ ግብር ለመቀነስና የንግድ አሰራሩን ለማሻሻል የጀመሩት ስራ የእንግሊዝን ኢኮኖሚ ይበልጥኑ በማዳከሙ ስልጣን መልቀቃቸውን ተከትሎ ሱናክ ጠቅላይ ሚኒስትር ሆነዋል። በዓመቱ ሶስት ጠቅላይ ሚኒስትሮችን የሾመችው እንግሊዝ እንደ ኤሮፓያን አቆጣጠር ከ1812 ወዲህ ከሾመቻቸው ጠቅላይ ሚኒስትሮች ውስጥ የ42 ዓመቱ የእንግሊዝ ጠቅላይ ሚኒስትር ሪሺ ሱናክ በእድሜ ትንሹ እንደሆኑም ተነግሯል። እሳቸው ለእንግሊዝ በእድሜ ትንሹ ጠቅላይ ሚኒስትር ብቻም ሳይሆኑ በቀለምም ከቀደሙት ጠቅላይ ሚኒስትሮች የተለዩ ናቸው። የኢኮኖሚ ቀውሱን መቋቋም ያቃታቸው የስሪላንካ ዜጎች የፕሬዝዳንታቸውን ጎታባያ ራጃ ፓክሳ መኖሪያ በተቃውሞ ያጥለቀለቁትም በዚሁ ዓመት ነው። የነዳጅና የምግብ ማብሰያ ጋዝ መወደድ፣ መሠረታዊ ምግቦች ከገበያ መጥፋት፣ የኤሌክትሪክ አገልግሎት ለረጅም ጊዜ መቆራረጥ እንዲሁም መድኃኒቶች ከፋርማሲዎች መጥፋትና ሌሎች ከቤታቸውን ፈንቅሎ ያስወጣቸው ስሪላንካውያን ፕሬዝዳንታቸውን ድንገት ከአገር እንዲኮበልሉ አድርገዋል። የ73 ዓመቱ የስሪላንካ ፕሬዝዳንት ጎታባያ ራጃ ፓክሳ የአገሪቱን 22 ሚሊዮን ያህል ሕዝብ ለኢኮኖሚ ቀውስ ዳርገውታል ያሉት ተቃዋሚዎች የፕሬዝዳንቱን ቤት ገርስሰው የገቡትበት ሁኔታ ለጸጥታ ኃይሎች ፈታኝ ነበር። ዓለምን ያነጋገረው የስሪላንካ ክስተት በሕዝብ ማዕበል የታጀበ ተቃውሞ ብቻ አይደለም። ለተቃውሞ የወጡ ሰዎች በፕሬዝዳንቱ ቤት ሲዋኙ፣ ሲመገቡ፣ ሲተኙ፣ በጂም ውስጥ ስፖርት ሲሰሩና ሲዝናኑ በመታየታቸውም ነው። የሩሲያና ዩክሬን ጦርነት ዓለምን ለፖለቲካዊና ኢኮኖሚያዊ ምስቅልቅል የዳረገ የ2022 ከባድ ክስተት እንደሆነ ዘ ፌዴራልም ያስቀምጣል። በሩሲያና ዩክሬን መካከል እየተካሄደ ያለው ጦርነት ምክንያት የሚመዘዘው የቀድሞዋ ሶቪየት ኅብረት እንደ አውሮፓውያን አቆጣጠር በ1990ዎቹ መጀመሪያ ላይ ከፈራረሰች ጊዜ ጀምሮ ነው። በ1922 የአሁኖቹ ሩሲያ፣ ዩክሬን፣ ጆርጂያ፣ ቤላሩስ፣ አዘርባጃንን ጨምሮ 15 ሀገሮች ይዞ የተመሰረተው ሶቪየት ኅብረት በ1991 ከፈራረሰ በኋላ ዩክሬን በአቶሚክ ጦር መሳሪያ ብዛት በዓለም ሶስተኛ ደረጃ ላይ መገኘቷ ለሩሲያና ለአሜሪካ ስጋት ነበር። በወቅቱም የዩክሬን የኒውክሌር መሳሪያን ለማስፈታት አሜሪካና ሩሲያ ተከታታይ ዲፕሎማሲያዊ ስምምነቶችን አድርገዋል። በወቅቱም የዩክሬንን የኒውክሌር መሳሪያ ለማስፈታት አሜሪካና ሩሲያ ተከታታይ ዲፕሎማሲያዊ ስምምነቶችን አድርገዋል። በዚህም ዩክሬን በመቶዎች የሚቆጠሩ የኒውክሌር አረር ለሩሲያ ስታስረክብ፣ ሩሲያ ደግሞ በምላሹ ለዩክሬን ስጋት ላትሆን የደህንነት ማረጋገጫ ሰጥታታለች። ነገር ግን ይህ እንደ አውሮፓውያን አቆጣጠር በ2014 መልኩን ቀይሯል። ከ8 ዓመት በፊት ሩሲያና ዩክሬን ወደ ጦርነት የገቡበትና ክሬሚያም ወደ ሩሲያ የተቀላቀለችበት ወቅት ነው። ከዚህም ባለፈም የሩሲያ ደጋፊ የሆኑት የምስራቅ ዶንባስ ክልሎች ሩሲያን በመደገፍ የጀመሩበት ነው። ከዚህ ጊዜ ጀምሮ በሁለቱ ሀገሮች መካከል የነበረው የተሻለ ግንኙነት የሻከረ ሲሆን በ2022 ደግሞ በፊት ከነበረው ጦርነት በባሰና ምዕራባውያን ወታደሮችንም ከመላክ በመለስ ባሳተፈ ጦርነቱ በዩክሬን ምድር እየተካሄደ ነው። ጦርነቱ ወደ ኒውክሌር ይቀየራል የሚል እምነት እንደሌላቸው የአሜሪካው ፕሬዝዳንት ጆ ባይደን ከዚህ በፊት ቢያስታውቁም ምዕራባውያኑ የሩሲያን ኢኮኖሚ ለማንኮታኮት ማዕቀብ እየጣሉ መገኘት ለዩክሬን ጦር መሳሪያ መርዳት
እና በሚዲያዎቻቸው ተጠቅመው ሩሲያን ካለም አቀፉ ማህበረሰብ የማግለል አካሄዳቸው ወደ አውዳሚ የኒውክሌር ጦርነት ሊያስገባ ይችላል የሚል ስጋት ደቅኗል። በአውሮፓ የነገሰው ውጥረት እንዲቆምና በዩክሬንና ሩሲያ መካከል እየተደረገ ያለው ጦርነት እንዲያበቃ ኔቶ ዩክሬንን ከአባልነት ጥያቄ እንዲያግድ ብቻም ሳይሆን በምስራቅ አውሮፓ ካሉ አገሮች ከ1997 በኋላ ኔቶን ከተቀላቀሉ አገሮች ውስጥ የወታደሮችና የመሳሪያዎች ልክ ላይ ገደብ እንዲጣልም ሩሲያ አሳስባለች። ኔቶ ከ1997 ወዲህ አብዛኛውን ምስራቅ አውሮፓ፣ ፖላንድ እንዲሁም የቀድሞ ሶቪየት ህብረት አባል አገሮች፣ ኢስቶኒያ፣ ሊትዌኒያ፣ ላቲቪያ፣ የባልካንን አገሮች አባል ያደረገው ኔቶ ሩሲያን በኔቶ ወታደሮችና መሳሪያዎች እንድትከበብ ማድረጉን ሩሲያ የደህንነት ስጋቴ ነው ትለዋለች። ምዕራባውያንን ለሩሲያ ደህንነት ህጋዊ ዋስትና መስጠት አለባቸው ስትልም አሳስባ ነበር። ወደ አፍሪካ ስንመጣ ደግሞ ለ15 ወራት ሳይደረግ የቆየው የሶማሊያ የፓርላማ ምርጫ ተካሂዶ ሀገሪቱ ፕሬዝዳንቷን ሐሰን ሼክ መሐመድ የመረጠችበት ወቅት ነው። ኬንያም አጠቃላይ ምርጫ አካሂዳ ዊሊያም ሩቶ እንዲሁም አንጎላ ጃኦ ላውረንስን ፕሬዝዳንት ያደረጉበት ዓመትም ነው። ቡርኪና ፋሶ 2 መፈንቅለ መንግስቶችን በዓመት ስታስተናግድ ማሊና ፈረንሳይም ውጥረት ውስጥ የገቡበት ነው። በዲሞክራቲክ ሪፐብሊክ ኮንጎና በሩዋንዳ መካከል ውጥረት የነገሰውም በዚሁ ዓመት ነው። የሩዋንዳው ፕሬዝዳንት ፖል ጋጋሜ የኤም 23 አማጽያንን ይረዳሉ በማለት የኮንጎ ባለስልጣናት ያሳወቁበትም ወቅት ነው። በሰሜን ኢትዮጵያ ለሁለት ዓመታት ሲካሄድ የቆየው የእርስ በርስ ጦርነት ለማቆም ከስምምነት የተደረሰውም በ2022 ነው። አሜሪካ ከሩብ ምዕተ ዓመት በኋላ ከፍተኛ ባለስልጣኗን ወደ ታይዋን መላኳ በቻይናና በታይዋን መካከል ቀድሞ የነበረውን ውጥረት ያባባሰው ሲሆን የአንድ ቻይናን ፖሊሲን መጣስ አድርጋ እንደምትቆጥረው ያሳወቀችበት ነበር። የቻይናው ፕሬዚዳንት ሺጂንፒንግ ከማኦዜዱንግ ወዲህ ታይቶ በማይታወቅ መልኩ ለሶስተኛ ጊዜ የቻይና ኮሚኒስት ፓርቲ ዋና ጸሐፊና የሀገሪቱ ፕሬዚዳንት በመሆን በድጋሚ የተመረጡበት ነበር። የ69 ዓመቱ ሺጂንፒንግ ኮሚኒስት ፓርቲን ከመሰረቱት ማኦዜዱንግ በኋላ ለሶስተኛ ጊዜ በመመረጥ የመጀመሪያው መሪ ሆነዋል። የሺ ሶስተኛ የስልጣን ዘመን ለአስርት ዓመታት የቆየውን የአስር ዓመት የስልጣን ቆይታም እንዲያከትም ያደረገ ነው። ከተካሄዱ ምርጫዎች በጣም ወሳኝ ከተባሉት ውስጥ በብራዚል የሉዊዝ ኢናሲዮ ሉላ ዳ ሲልቫ ዳግም በፕሬዝዳንትነት የመጡበት ነው። ይህም የቀኝ ዘመን መሪ የሆኑት የጃየር ቦልሶናሮን የስልጣን ዘመን እንዲያበቃ የሆነበት ነው። በሚያስደንቅ ሁኔታ ሉላ ዳ ሲልቫ ከእስር ቤት ወደ ፕሬዝዳንትነት በሶስት ዓመታት ውስጥ ተመልሰው ለመምጣት ችለዋል። የሩሲያው ፕሬዝዳንትና የቻይናው አቻቸው የሁለትዮሽ ግንኙነትን ለማጠናከር የሚያስችል የጋራ ምክክር አካሂደዋል። ፕሬዝዳንት ቭላድሚር ፑቲንና ፕሬዝዳንት ሺ ጂንፒንግ የሁለቱን ሀገራት ሁለንተናዊ ጥቅም ለማስጠበቅ በተለይ ደግሞ የምዕራባውያንን ጫና ለመቋቋም በጋራ መስራት እንደሚገባቸው በስልክ መወያየታቸውን ዘ ቴሌግራም ዘግቧል። ለዚሁም የሁለቱን ሀገራት ግንኙነት ማጠናከር ይገባል ተብሏል። በውይይቱም በሩሲያና ዩክሬን መካከል እየተካሄደ በሚገኘው ጦርነት ምክንያት ሩሲያ ከፍተኛ ማዕቀብ ውስጥ እንደምትገኝ አስታውሰው የተጣለባቸውን እቀባ ለመቋቋምና ሉዓላዊነት ሀገርነቷን ለማስቀጠል በቻይናና በሩሲያ መካከል የተጠናከረ ወታደራዊና ፖለቲካዊ ግንኙነት ማድረግ አስፈላጊነቱ ተገልጿል። ፕሬዚዳንት ሺ የሁለቱን ሀገራት ሁለንተናዊ ግንኙነት ማጠናከር በቀጠናው ላሉ ሀገራት ሁለንተናዊ ደህንነት ወሳኝ መሆኑንም አንስተዋል። ከእስካሁኑ ጠንከር ባለመንገድ ወታደራዊም ይሁን ፖለቲካዊ ግንኙነት ማድረግ ይገባናል ማለታቸውን ዘገባው አክሏል። ተመልካቾቻችን፣ የአሻም ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የአሻም ፕሮግራሞች ይቀጥላሉ። እኔ ዜናዎቹን እያሳለፍኩ ከእናንተ ጋር ቆይታ አድርጌያለሁ። ሰላም ለኢትዮጵያችን።